ከካኪ ተርገላግሉልኝ። ሁልጊዜ ይሄንን ታክሙ ሲሄድ በጣም ይስማኛል። ስታውት እንግዲህ 25 አመት ልጅ ነው ብዬ ስል በጣም አፍራለሁ። ሀያ አምስት አመት ቀላል አይደለም። ግን አሁን ደከመኝ፣ በጣም ደከመኝ። ወላድ የሆናችሁ ደከመኝ፣ በእውነት ደከመኝ። የኢትዮጵያን ሕዝብ የምጠይቀው እኔ እንትን እንዲያሳክመኝና እንዲረዳኝ ፈልገው። ያገሉኛል። የሚሸትም ይመስላችኋል፣ ግን አይሸትም። ስራ ይዤ ልጅ ወልጄ ባለትዳር ሁኜ የሚለው ጥያቄ አለው። እስከ መቼ ነው ይህን ፖፖ ታቅፌ ብሎ ይላል። የእሷንም እሷ ስትታማ መጨናነቃሉ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን በእያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ነው። እንግዲህ እንደሚታወቀው ሚዲያችን ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እየተዘዋወረ ከማገልገልም ባሻገር ብዙ በርካታ አቅመ ደካሞች እንደሚረዳ ይታወቃል። እንግዲህ በእኛ የምንረዳውበት በድርጅታችን ስፖንሰርን በማፈላለግ ከ250 በላይ ተረጂዎች በእኛ ሚዲያ ስር ይገኛሉ ማለት ነው። ስለዚህ እነሱ የተለያየ ችግር አለባቸው። እነሆ በዛሬው ዕለት ደግሞ አንድ ወንድማችን ለማናገር ያለበትን ችግር ያለበትን ሁኔታ ለማወቅና ለእናንተ ለማድረስ በዚህ ቦታ ተገኝተናል ማለት ነው። እንግዲህ ዛሬ የተገኘንበት ወንድማችን ታዳጊ ታምራት ያለበት ቤት ላይ ደርሰናል። ከሱ ጋር ቆይታ እናደርጋለን ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ መልእክታችን ነው። ተከተሉኝ። እናሽ የታምራት እናት ኖት። እንደው ወንድማችን እንግዲህ ከዚህ በፊትም ያው እንደምናውቀው በእርዳታዎቹ መርሃ ግብሮች እድሜውም ብዙ እንደሆነ አሁን ባለው አካለ መጠን ልክ እንዳልሆነም ሲነግሩን ቆይተዋል። ና እንደው ህመሙ የጀመረው መቼ ነው ታምራት? ህመሙ በ1993 ነው የጀመረው። በ1993 ሲጀምረው እንደ አላርጂክ ነው የጀመረው። ከዛ በኋላ ነው የኩላሊቱ ችግር፣ ከአምስት አመት በኋላ ነው የአይኑና የኩላሊቱ ችግር የታወቀው። ያው ከዛ ጀምሮ እስካሁን ድረስ በጸበልና በሕክምና ነው ያለ ነው። ግን አሁን እኔ በጣም ደከመኝ፣ ከአቅሜ በላይ ሆነ። እኔ ከሞትኩኝ ማን እንደሚያነሳው ነው ግራው የገባኝ። እስካሁን ድረስ የኢትዮጵያ ሕዝብ በቅዱስ ጳውሎስ ሆስፒታልም በአገር ውስጥም በውጭም ያላችሁ የረዳችሁኝ በጣም አመሰግናለሁ። አሁን ግን የህብረሰረሰር የጭንቅላት ነርቭ ህብረሰረሰር ወገቡ ላይ ነርቡን ይዞታል። ይሄ ስፓይናል ኮርዱ ደርቋል ስላሉ እሱን ቅዱስ ጳውሎስ አናክመውም፣ ከቻልሽ ወደ ውጭ ነው፣ እዚህ መመላለስ ብቻ ነው ትርፉ። ሌላ ኩላሊቱን
የቀዶ ጥገና የሽንት ፍኛውን እሱን ብቻ ነው ክትትል ምናደርገው ብለውኝ እሱን ብቻ ነው እየተከታተልኩ ያለሁት። ግን ብዙ መቆም አይፈልግም፣ ብዙ መተኛት አይፈልግም፣ ብዙ መሄድ አይፈልግም፣ ብዙ መራብ አይፈልግም፣ ገብም አይፈልግም። እና የኢትዮጵያ ሕዝብ በውጭም በአገር ውስጥም ያላችሁ ይሄ ልጅ ወገቡ ድኖ ታክሞ ለተምሮ ለቁም ነገር እንዲበቃ እባካችሁ በእግዚአብሔር ስም ተባበሩኝ። እንደው እናታችን እዚህ ጋር ተያይዞ እንግዲህ ወንድማችን ታምራት እንግዲህ ቀድሞም እንደነገሩን እድሜው ከፍ ያለ ነውና እንደው በትምህርት ሁኔታስ የጀመረበት መንገድ ነበር? በትምህርት ሁኔታ የአይናማ ትምህርቶች ትምህርት ቤት ደብረዘይት ደብረዘይት ቴድሮስ ትምህርት ቤት እስከ ሁለተኛ ክፍል ዝም ብሎ በመስማት ተምሯል። ጭንቅላት አለው፣ በጣም ከተማረ በላይ ነው የሚያስበው፣ አይምሮው በጣም ይሰራል። አይነ ብርሃኖች ትምህርት ቤት ደግሞ ሰበታ ወደ 8 ወር ወስደነዋል። እሱም ጋር አባቱ በህይወት በነበረ ሰዓት ነው። አሁን አባቱ በህይወት ከተሞተ ወደ 9 አመት ሆኗል። ከዛም በኋላ 4 ኪሎ የምስራች ትምህርት ቤት 4 ወር ይዤው ተጉዣለሁ። ጧት አደርሰዋለሁ፣ ምሳ ሰዓት ላይ አመጣዋለሁ። ከዛም በኋላ ደም እየሸና ሲያስቸግረኝ መንገዱን ሲሄድበት ወደ ቤት አስቀረሁት። እቤት ከቀረ እንግዲህ ይሄው ካኪተሩ እንኳን ከገባ 5 አመቱ፣ አሁን 6ኛ አመቱን ይዟል። እነዚህን ማቴሪያሎች ከማገኛቸው ማላገኛቸው ናቸው። የኢትዮጵያ ህዝብ ቸር ነው። ትንሹ ትልቁ ተሯሩጦ ባለበት ፋርማሲዎች ተሯሩጦ ጥቆማ ያደርጉልኛል። እነዚህን እገዛለሁ። እነዚህን ከገዛው በኋላ የሚቀይሩልኝ ነርሶች ደግሞ በምሳ ሰዓታቸው ምሳዋት አድርገው አሁንም ሳላመሰግን አላልፍም። የቅዱስ ጳውሎስ ሆስፒታል ነርሶች ከልብ አመሰግናለሁ። በምሳ ሰዓታቸው እረፍት ከሆኑ ከቤታቸው መጥተው ስራዬ ብለው ደውለው እንዳትሳቀቂ እኛ እንቀይራለን ብለው እየቀየሩልኝ ነው ያሉት። ዋጋ እየከፈሉ ነው። እንደኔ እንደወለድኩት እናቴ እኩል እያሰቡለት ነው ያሉት። እንደው በምን ያክል ጊዜ ነው እነዚህ ማቴሪያሎች የሚቀየሩ? በወጪ ሲገመት ምን ያክል ወጪ ያስወጣል? እነዚህ ማቴሪያሎች በየ15 ቀኑ ይሄኛው በ15 ቀን አንድ በ15ኛ ቀኑ ካልተቀየረ ደም የማምጣት እንትን አለው። የዚህኛው ቀያሪ ማለት ነው። እቺኛዋ ከዛም በኋላ ይሄንኛው 4 ነው የሚያስፈልገኝ ለአንድ ቀን ላንድ ወጥ ላይ 2 ሲያወጡ 2 ሲቀይሩ ይሄኛውም አንድ ያስፈልገኛል በ15 ቀን። እንደገና እቺኛዋም 3 ያስፈልገኛል። ይሄንን እነዚህን ይጽፉልኛል። በሚገኙ ሆስፒታሎች እንትን ፋርማሲዎች እገዛለሁ። ገዝቼ አንድ ጊዜ ሰዎች ለትራንስፖርት ብለው ሲሰጡኝ ቶሎ ብዬ እነዚህን ማቴሪያሎች የመግዛት ቅድሚያ ለነዚህ ነው የምሰጠው። ስለ እግዚአብሔር እንደው በአጠቃላይ እንደው ወጪው ሲታሰው በሳምንት ከሆነ የሚቀየረው እንግዲህ ምን ያክል በቀን ወጪ አስወጣው? በ15 ቀን ነው የሚቀየረው። ያው የትራንስፖርትም አለ። የትራንስፖርት አሁን እሱ በእግሩ ማን ነው ልቀፍህም ስለው እሺ አይልም። እንደምታዩት ትንሽ ነው፣ አይከብደኝም። አዝየውም ቢሄድ አይከብደኝም። ግን መጨነቅ አይፈልግም። ራሱን ችሎ ወንበር ይዞ እንዲሄድ ነው የሚፈልገው። ሲጨነቅ ያመኛል ይላል፣ ያልበዋል፣ ወገቡን በጣም ያመዋል፣ ይበሳጫል። እቤት በመዋሉ ይበሳጫል። እሱ ችግር አለ። ቢያንስ እንግዲህ ይሄ እችን አንዷን እንኳ ወደ 140 ብር ነው የምገዛት። አንዷን 140 ብር ነው የምገዛት። እችም ወደ 100 እቺ አንዷ 60 ምናምን ብር መሰለችኝ። እንደዛ አካባቢ ነው። ግላቡም እንደዛው 58 ብር ነው። 4 ግላብ እንግዲህ በ15 ቀን 8 ግላብ ማለት ነው። መሄጃም ለኔም ለሱም እስካሁን ድረስ 200 ብር ነበር የሚወጣኝ። አሁን ትራንስፖርቶች በተቆራራጭ ስለሆነ ቀጥታ ስለማላገኝ
እስከ 300 ብር የሚጨርስበት ሰዓት አለኝ እና አሁን እኔ ያለሁኝ የኢትዮጵያ ህዝብ አለኝ። አሁን ግን ወደፊት ይሄ ልጅ እድሜው እየጨመረ ፍላጎቱ እየጨመረ አለመማሩ ያበሳጨው እኔን በህይወት ካጣ ምን እንደሚሆን በጣም እየከፋኝ ያነባሁ ነው ያለሁት። የኢትዮጵያ ህዝብ ህክምና ከመጀመሪያ ኦፕሬሽን የተደረገው ቤተል ሆስፒታል ነው። ከቤተል ሆስፒታል ጥቁር አንበሳ ሄድን። ጥቁር አንበሳ አሁን ደህና ነው ኩላሊቱ ምንም አልሆነም አሉኝ። እንደገና ሚኒሊክ ሄድኩኝ አልችል ሲል ከሚኒሊክ ጳውሎስ ጻፈልኝ። ጳውሎስ እንግዲህ 8 አመቱ ይዟል ክትትሉን ከያዘ እዛ ጋር ጳውሎሶች በእውነት ዶክተር ስሙ አይጠራም ዶክተሮች የተባላችሁ ልጅን ወልዳችሁ እንደሰጣችሁ ነው የምቆጥረው። እግሩ አብጦ ሁለ ነገሩ አብጦ አይኑ አብጦ አይተርፍም የተባለ ልጅ ካክተር በብልቱ አስገብተው ውስጡ የነበረውን የቋጠረውን ውሃ ደፍተው በዚህ እንዲንቀሳቀስ ህይወቱ እንዲቆይ ብለው እስካሁን ህይወቱን አቆይተውልኛል። አሁንም ጥያቄ ስናቀርብላቸው እሄ ወገቡ ታልዳነ ኩላሊቱ ውሃ መቋጠሩን ስለማይተው ካክተሩ መውጣት አይችልም እድሜ ልኩም በዚህ ነው የሚኖረው ይሉናል። እሱ ግን ጥያቄው እስከ መቼ ነው ፖፖ ታቀፈ ይላል። እነሱ ካወሩሽ ከቅዱስ ጳውሎስ ሆስፒታል ካወሩሽ ዶክተሮች ጋር በምን አይነት ሁኔታ በምን ያክል ገንዘብ ተአክሞ እንደሚችል ነበር የነገሩሽ? እስካሁን የገንዘቡንና የእንትኑን ወደፊት ወደ ውጭ የመጻፉን ነገር ተጀምሮ ነው የቀረው እንጂ አልተጻፈልኝም አልተነገረኝም። በትክክል የውጭ ሐኪም ቢያገኝ ይድናል። ይሄ ህብረሰረሰር ከጭንቅላቱ ከነርቡ ጋር የተያያዘ የህብረሰረሰር እንትን ነው ዲስኩን ያደረቀው የማራይ ተነስቶ ነው እና ወረቀትም አለው ዶክተር አጋጣሚ የጻፉለት ኬዞቹ ምን አይነት ኬዝ እንዳለው ከምን ከምን እንደተነሳ ኬዞቹ እነሱን ጽፋልኛለች። እነሱን ይዤ አሉ የተባሉ ሐኪሞች እዚህ ጋር እንደዚህ አይነት የነርቭ ሐኪም አለ እንደዚህ አይነት ሐኪም አለ ተብዬ ሲሄድ ይሄንን እኛ አናክምም ነው የሚሉኝ። አሁን ህብረሰረሰር ያጥንት ሐኪሞች ብለው መገናኛ ህንጻ አምስተኛ ፎቅ ወጥቼ ነበረ ይሄንን አናከምም ነው ያሉኝ። አሁን ግን ሌሎች ይሄ የሆኑ በማስታወቂያ ላይ የሚወጡ እንትኖች አሉ እነሱ ብቻ ናቸው እስካሁን የቀሩኝ። እነሱን አልሄድኩም ግን አሁን ደከመኝ በጣም ደከመኝ። ወላድ የሆናችሁ ደከመኝ በእውነት ደከመኝ። አይኑ ታክሟል። እንትን የቤኤሶች ምስጋና ይግባቸው እግዚአብሔር ይስጣቸው እነሱ ባቀረቡት እንትን እነሱ አቅርበው ባሳዩት ያየው ሐኪም ና ብሎ ጠርቶ ቤቱ ደውሎ ሆስፒታል ደውሎ ራሱ ካርዱን አውጥቶ ራሱ አክሞት ኦፕሬሽን አድርጎት እችኛዋ ቀኝ አይኑ እንደ ልቡ አሁን መውጣት መግባት ችሏል። እቃም ፊት ለፊት ካለ መናገር ዝጋ የሆነ ነገር አለ ብሎ መናገር ጀምሯል። ቃል የገቡለት ወገቡ ዋናዋ ዶክተር ያለችው የጥቁር አንበሳ ኢማን ነው የጳውሎ ኢማን ነው የሚኒሊክ ሐኪም ይሄ ካልዳነ እንዴት ብለን ሌንስ እንሰጠዋለን ነው ሌንስ እንሰጠዋለን ብለው ቃል ገብተውለታል። ይሄን ሁሉ ዋጋ ከፍለውልኛል ግን ይሄኛው ካልዳነ ይሄኛው ማከም አንችልም ክትትሉን ያድርግ ነው እሄዳለሁ በየወሩም ከጠየቅ ከቀጠሩኝ እሄዳለሁ። መድኃኒትም አለው መድኃኒቶች አሉት እና እነሱን በ8 ሰዓት ልዩነት እነሱን ይጣቀማል
እሱን ከመንግስት ያው መንግስት የፈቀደልኝ አለ መንግስት የፈቀደልኝ እነሱን አመጣለሁ ካጣው ደግሞ ውጭ እስከ 700 አንዷ መዳኒት እስከ 700 እስከ 2000 እምገዛባት ሰዓት አለችኝ እና ያይኑን ጉዳይ ይሄው እንግዲህ አንድኛዋ ያው እንደምታዋት ናት አንዷ ግን ታያለች ለወደፊት እድል ሰጥተውታል ትድናለህ ብለው ቃል ገብተውለታል እግዚአብሔር ይስጥልኝ መጀመሪያ አሁን አይ ለመታከም ይሄኛውን መዳን ይሄኛውን መዳን አለበት ስላሉኝ እኔ ደግሞ ይሄኛውን ወደ የትኛው እንደምሄድ ግራው ገብቶኛል የኢትዮጵያ ህዝብ ተባበሩኝ እዚህ ጋር እሱን እናድናለን የምትሉ ሐኪሞችም ካላችሁ ተባበሩኝ ቅዱስ ጳውሎስ ወልደው እንደሰጡኝ እናንተም በወላድ አምላክ ወልዳችሁ ስጡኝ እኔ ካም በኋላ ወልዳለሁ አይደለም 55 አመቴ ነው እና በጣም እየከበደኝ ነው ከአቅሜ በላይ ነው ፍላጎቱ ብዙ ነው ጠይቀኛል ብዙ ነገሮችን ጠይቀኛል እንኳን አይደለም የሆነ የሚጠይቀኝ ነገር ራሱ ጭንቅላት የሚመታ ነገር ነው ያንን ነገር ደግሞ እኔ ተምሬ ስራ ይዤ ልጅ ወልጄ ባለትዳር ሁኜ የሚለው ጥያቄ አለው እስከ መቼ ነው ይሄን ፖፖ ታቅፌ ብሎ ይላል በጣም ያስቸግራል በጣም ይበሳጫል ጭንቅላቱ ክፍት ነው የማወቅ ችግር የለበትም ቢማር ለህዝብ የሚጠቅም ልጅ ነው እባካችሁ የኢትዮጵያ ህዝብ እዚህ ጋር ሀኪም ቤት አለ ታክሞ ይደናል የምትሉ ካላችሁ እባካችሁ ልጄን አሳክሙልኝ ስለ እግዚአብሔር እኔ ነገ ብሞት ነገ ወገን ነው ይጠቅማል ነገ ልጅ ነው አገሩን ይወዳል ኢትዮጵያን ይወዳል ለህዝብ ይከራከራል በጣም ጀግና ልጅ ነው እንደዚህ እንደማነሱ አይደለም በጣም ምሁር እድሜው 1992 ነው የተወለደው ማዚያ 13 ነው የተወለደው አሁን 25ኛ አመቱ ላይ ነው ያለው ስታውት እንግዲህ 25 አመት ልጅ ነው ብዬ ስል በጣም አፍራለሁ ግን ወላዷ እኔ ነኝና አቀዋለሁ ምን ማድረግ እችላለሁ የኢትዮጵያ ህዝብ እዩኝ እንግዲህ በወር ከ10 ቀኑ ጀምሬ እኳሳለሁ እሄዳለሁ አልደከመኝም የባሰውን ሳይ ደግሞ መልሼ ፈጣሪን አመሰግናለሁ ስለ እግዚአብሔር አሳክማችሁ አድኑልኝ ትንሽ ወገቡ ላይ ከኋላው ችግር አለ እሱን ነገር ደግሞ እንዲታውት እፈልጋለሁ ሐኪሞች ሆናችሁ ችግሩ ሊገባችሁ ስለሚችል አለ ችግር ከኋላ ከወገቡ አካባቢ ላይ የሆነ ክፍተት አለ ያንንም ነገር ወደፊት እየተጠራጠርኩ ነው አልፎ አልፎ መግል ያሳያል ምን ይሆንብኝ ይሆን የሚለው ትንያልኩ ነው ለጊዜው የኢትዮጵያ ህዝብና ማመሰግነው ንቁ የኦርቶዶክስ ማህበር በጣም አመሰግናለሁ በጣም ቃላቱ ራሱ ያጥረኛል ቃሉ ልናገረው ቃሉ ራሱ ያጥረኛል የእውነት ቤት ድረስ መተው መፈልገውን ነገር ሰጥተው መዳኒት መግዣ እንዳይቸግረኝ ባላቸው ህዝብ ባገዛቸው ውጭ ሙናችሁ የምትረዱኝ እግዚአብሔር ይስጥልኝ አመሰግናለሁ እድሜ ጸጋ ይስጥልኝ እላለሁኝ ታሜ እና እንዴት ነው አሁን ያለህበት ሁኔታ ከነበረ ህመም አንጻር አሁን አቅቶኛል መተኛት ሁላ ማለት ነው ለሊት እጋላበታለሁ ቀን ቀን ተኛና ለሊት በቃ እንትን ይለኝ አሁን በጣም የሚሰማህ የሰውነት ክፍል የትኛው ነው ይሄ ወገቤ ነው እና አሁን ወገቤ ችግሬ እንትን ያመኛል እንትን መቀመጥ አልችልም ወዛ ላይ መንቀሳቀስ አልችልም መተኛት አልችልም ወይ ትንሽ ከሄድኩኝ በኋላ እንትን ይለኛል በቃ ድከም ይለኛል የምግብ ፍላጎት ደግሞ ዜሮ ነው እንትን ያን ነው እንጂ ወይም ትንሽ የተፈጨ ስጋ እምበላው ያችን ከበላው በኋላ በቃ ይነምረው ያ ነው እንጂ አሁን ትንሽ ያመኛል እንትን እግሬን ያመኛል ትንሽ እሱ እንትን አለ
እንደው የትምርት ለመማር የጀመርካቸው ጊዜዎች ነበሩና እንደው ያን የነበረ የትምርት ቤት እንቅስቃሴ ምን ይመስል ነበር? ማማራለው እንትን ብዙ ነገር ሳተፋለው ከተማሪዎች ጋር አስተማሪዎች ሁላ እንትን ይኛ ሙዚቃ ምናምን ሞክራሉ ትንሽ ትንሽ ማለት ነው። ሙዚቃ የሆነ ነገር እንትን ሙዚቃ ሰሩ ሲባል እኛን እንሰራ ነበር በክበብ ማለት ነው። ያንን እንሰራለን እሰራ ነበር በፊት ማለት ነው። በጤነኝነት እየሮጥኩ እያለ አሁን ግን በቃ እንትን እኔ ወይ ትንሽ ሚዲያ አዳምጣል ቁጭ ብዬ ማለት ነው። ያንን ሚዲያ አሳድሬ የመናገር አለ የመከራከር ከግቢ ከማንም ሰው ጋር እከራከራል በቃ ሞግታል። ያንን ስለምሞግት ያ ነው እና ብዙ ነገር እሞግታለሁ መስራት ስለምፈልግ እና ደግሞ ከሰራው ብዙ ነገር ለኢትዮጵያ ሕዝብ ለማበርከትና መጽሐፍ ለመጻፍ ማለት ነው። የራሴ መጽሐፍ ላይብረሪና መጽሐፍ ድርጅት ከፍቼ የኢትዮጵያን ሕዝብ ለማንቃትና ትውልዱን ለማዳን እየተወራረድኩ ነው። አሁንም እየተወራረድኩ ነው ያሉት ትውልዱን ለማዳን እየተወራረድኩ ስለሆነ ቤተሰብ ማወቅ አለበት። ካላወቀ ደግሞ ያ ቤተሰብ እንትን ነው። ያንን ለማሳወቅ አጣጣራለሁ። እንደው ወንድሜ ታምራት እንግዲህ ያለህበት የህመም ሁኔታ በዚህ ውስጥ ሆነ እንኳን ለሀገር ያለህን ለሰዎች ያለህን አመለካከት ስትነግረን ቆይተናል። እንደው እግዚአብሔር ታሪክን ይቀይራል። ነገ ላይ ይህ ታሪክ ሙሉ በሙሉ ተቀይሮ በሙሉ ጤንነት ብትሆን ምን አይነት ሀሳቦችን ነው ለሰዎች ጽፌ ማስተላለፍ የምፈልገው? በቃ ህብረተሰቡ ትውልዱ እንዲነቃ የአሁኑ ትውልድ ቴክኖሎጂና እንትን ላይ ነው ፎከሱ አያውቅም። ቁጭ ብሎ በጠረጴዛ ዙሪያ ካልተወያየ በስተቀር አያውቅም። እና ደግሞ የህግ ባለሙያ ጠበቃ ከሆንኩኝ ይህንን መስራት ነው እና ማስገንዘብ ሀሳቦች መጽሐፍ ትፈልጋለህ? እንደው በሙሉ ጤንነት ይህ ነገር ሙሉ በሙሉ ጤንነት ተመልሶልህ በእንደዚህ መጽሐፍቶችም በህግ ባለሙያ ሆነህም ለተጠቁ ሰዎች እገዛ ማድረግ ትፈልጋለህ? እንደው እንደዚህ በሙሉ ጤንነት እንድትሆን የኢትዮጵያ ህዝብን ምን ማለት ትፈልጋለህ? እንግዲህ ኢትዮጵያ ህዝብ በዚህ በኢትዮጵያም አሉ በውጩ ዓለም ይገኛሉና ለእነዛ ማስተላለፍ የምትፈልገው? እኔ በቃ መዳን ነው አንደኛ መዳንና ህልሜን ማሳካት የምፈልገው ይህንን ነው የምለው እና ካልዳንኩ በስተቀር ካልዳንኩና እንትን ካላልኩ በስተቀር ማሟላት አልችልም። ያንን ካልዳንኩ ደግሞ ስራ የለም እንትን የለም እና ያንን ፋሚሊ የቤተሰብ ፕሮጀክተሮችን ለመስራት እና ቤተሰብ የቤተሰብ እንትን እንዲከበር እፈልጋለሁ። የእናቶች ቀን የቤተሰብ የእናቶች ቀን ሆኖ የቤተሰብ ወንድማማቾች የሚከባበሩበት የአሁኑ ዘመን ይታወቃል። አልናገርም ብዬ ነው እንጂ ይታወቃል። ትውልዱን ለማንቃት ቀስ በቀስ ካልገባ መስተቀር አይሆንም። የበፊቱ ትውልድ ጥሩ ዘመን ነበር። የአሁኑ ትውልድ ደግሞ ቴክኖሎጂ ያንን ቴክኖሎጂ ለማራ እዛ ላይ ነው ፎከሱ ከሪሞት ነው እና ያንን ነው እና ይሄን መስራት ከፈለኩኝ በአንደኛ መዳን ነው ፈልገው ወገቤ ማለት ነው። ሁለተኛ ደግሞ ይህንን ከዳንኩኝ በሙሉ አቅሜ መስራት እና ድርጅት የራሴ ማለት ቢሮ ከፍቼ መስራት ነው ፈልገው። እኔ የኢትዮጵያን ሕዝብ የምለምነው እና የምጠይቀው አሁንም ተናገር ያለው እና በቃ እንዲያድኑ ነው። የኢትዮጵያ ሕዝብ ዶክተሮቹም ተናግረዋል። ሐኪም ቤት ሲሄድም ትንሽ ለውጥ አለው፣ ግን የወገቡ ችግር ነው እና የሚደነው ውጭ ነው እና ለእናቴ ብለዋታል። እና ደግሞ እኔ መዳን ነው የእሷንም እሷ ስትታማ እጨናነቃለሁ። ያንን ስለምጨናነቅ በቃ ያ ነው የኢትዮጵያን ሕዝብ የምጠይቀው እኔ እንትን እንዲያሳክመኝና እንዲረዳኝ ፈልገው። እኔ የኢትዮጵያን ህዝብ የምጠይቀው እስካሁን እየረዳችሁኝ እያገዛችሁኝ እያሳከማችሁልኝ
ነው ያለሁት። ግን ብቻዬን አይደለም ይሄ ልጅ እያሳደኩ ያለሁት። በኢትዮጵያ ህዝብ፣ በንቁ ኦርቶዶክስ ቤተክርስቲያን እገዛዎች፣ እንደገና በተለያዩ ወንድሞች እህቶች እገዛ ነው። ማቴሪያሉን እያያችሁት ነው። ከአቅሜ በላይ ነው ገበያ ላይ የሚውለው ማለት ነው። እና አሁን እኔ የምፈልገው ስለ እግዚአብሔር ስለ መድኃኔዓለም እንደው በወላድ አምላክ ይሄን ልጅ ከዚህ ካኪተር ገላግሉልኝ፣ ወገቡ ድኖ ሰው ይሁንልኝ። ስለ እግዚአብሔር በወላድ አምላክ ውጭም ያላችሁ ኢትዮጵያም ያላችሁ እንደ ልጆች ትምህርት ቤት ይዋልልኝ፣ ያሰበውን ሀሳቡን ያሟላልኝ። ስለ መድኃኔዓለም በመድኃኔዓለም ስም ልጠይቃችሁ፣ ሐኪሞችም ካላችሁ ኢትዮጵያ ላይ ህብረ ሰረሰር አጥንት ሕክምና መገጣጠሚያ ተብሎ በመታወቂያ በማስታወቂያ ላይ የምታሳውቁ ሐኪሞች ስለ እግዚአብሔር በዚህ አድራሻ ፈልጉኝና ልጄን አክማችሁ አድኑልኝ። እኔ በጣም ከብዶኛል፣ ከአቅሜ በላይ ነው። ግን እኔ ከሞኩኝ ሜዳ ላይ ነው። እንደ ልጅም ሰርቶ የሚበላም አይደለም፣ እንደ ልጅም ተልኮ የሚበላም አይደለም፣ ትምህርት ቤትም የሚውል አይደለም። የአልጋ ቁራኛ ነው። ካካው በላይቱ ላይ ያመልጠዋል። እሱን ስል እኔ መስራት አልቻልኩም። ካካው ካመለጠው እንዴት አደርገዋለሁ በሚለው በቤት ውስጥ ተጨብጬ ነው ያለሁት። 25 ዓመት ቀላል አይደለም። በእርግጥ ከዚህም በላይ የታመመበት ሰው ሊኖር ይችላል። እኔ ግን ሰው ነኝና አልቻልኩም። ስለ እግዚአብሔር ስለ መድኃኔዓለም በመድኃኔዓለም ስም ጠይቃችኋለሁ። የኢትዮጵያ ሕዝብ በውጭም በአገር ውስጥም ያላችሁ አድኑልኝ፣ ልጄን አሳክማችሁ ሰው አድርጉልኝ፣ ከካኪተር ገላግሉልኝ። ሁል ጊዜ ይሄንን ታቅቡ ሲሄድ በጣም ይሰማኛል። ሰውም አንዳንድ ሰዎች ያልገባቸው ያገሉኛል። የሚሸትም ይመስላችኋል፣ ግን አይሸትም። በጣም ነው ተጠንቅቄ የሚይዘው። እሱም ከቤት ሲወጣ በጣም ይሳቀቃል። ሰዎች አፍንጫቸውን ሲይዙ የኔ ሽንት ሸቷቸው ነው ብሎ ይላል። እውነት አለው። ትንሽ ቀን ካለፈ ይሸታል፣ ደም ይወጣዋል፣ መግል ይወጣዋል። ለሐኪሞች ምስጋና ይግባ፣ እነሱ በተለያየ መድኃኒት መልሰው ኢንፌክሽኑን ያስለቀቁለታል እንጂ በጣም ይቸገራል። በጣም ነው የሚቸገረው። እና ከዚህ ችግር አውጡልኝ ነው የምለው የኢትዮጵያ ሕዝብ ስለ እግዚአብሔር ስል እማጸናችኋለሁ። ተመልካቾቻችን እንግዲህ እስካሁን ስትመለከቱ የነበራችሁት እናታችን እያለች እንደነበረች ወንድማችን ታምራት እንግዲህ ሲነግረን ቆይቷል። በጣም የሚያም በጣም የሚያሳዝን ነገር ነው። እንግዲህ በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ መንፈሳዊ ማህበር ለበርካታ ዓመታት በተቻለ አቅም እገዛ እየተደረገለት የነበረ ወንድማችን ነው። እንግዲህ ወንድማችን እንደምትመለከቱት እድሜው 25 ዓመቱ ነው። ነገር ግን የሰውን ልጅ ጤና ማጣት ምን ያክል እንደሚጎዳ ማየት ትችላላችሁ ማለት ነው። እና በጣም የሚያሳዝን ነው። እንግዲህ ይህንን ወንድማችን ለበርካታ ዓመታት እናቱ ቅዱስ ጳውሎስ ሆስፒታል በማመላለስ ብዙ ሕክምናዎችን ለማድረግ ተሞክሯል ማለት ነው። አሁንም የሚንቀሳቀሰው እንግዲህ ይህንን ካቴተር በእጁ ይዞ ነው የሚንቀሳቀሰው። የግድ እንግዲህ ይህንን ለመጣል ከጀርባው ያለው ነገር መታከም አለበት ማለት ነው። ጀርባውን ያማዋል፣ ከጭንቅላቱ ጋር የተያያዘ ህመም ነው ያለበት። መጀመሪያ ያን እየሰማችሁ እንደነበራችሁ ሁሉ እንግዲህ አይኑን ለማሳከም እንኳ እንግዲህ መጀመሪያ ያኛው መዳን አለበት። እሱ ከዳነ በኋላ ሙሉ በሙሉ ይህኛው ነጻ ከሆነ አይኑን መታከም ይችላል ማለት ነው። እንግዲህ ብዙ አይነት ችግር ነው ያለበት ወንድማችን። እንደምትመለከቱት በዚህ አይነት እድሜ ሆኖ የዚህ አይነት አካለ መጠን ማየትም በጣም ነው የሚያመው። እንግዲህ ሁሉን ስትከታተሉ ቆይታችኋል። እናቱ እንግዲህ እንደምትመለከቱ እንግዲህ ያው ከወለደችው ምንም ብዙ በደስታ የኖረችበት ጊዜ የለም ማለት ነው። ቀላል ማለት አይደለም 25 ዓመት ሙሉ ይህንን ልጅ ሆስፒታል ይዞ መመላለስ፣ በዛ ላይ የሰውን አይን ማየት በራሱ እንደምንም እንኳ ገንዘብ የትም እንደምንም ተሯሩጣ ተበድራ እንኳ ማሳከም ብትችልም ይህንን ይዞ መንቀሳቀስ በጣም በጣም የሚዘገንን ነው። እናቱ በጣም ተጎድታለች። የኢትዮጵያ ሕዝብ ብዙ ነገር እንዳደረገላት ውለታቸውን አትረሳም። ልጁም ደግሞ ስትመለከቱ እንደነበራችሁ ሲናገር እንደነበረው በእውነት እኛ ለዚህ ምስክሮች ነን። ስፖንሰር በሚደረግበት ጊዜ መጥቶ እዛ ለተቀመጡ ሰዎች እንኳን የሚያዝን የሌላው ሰው ችግር ችግሬ ነው የሚል እኛ በጣም በቅርበት ስለምናውቀው ማለት ነው ብዙ ሀሳቦችን የሚሰጥ ሰቡት እንደነበራችሁ እንግዲህ ውስጡ ላይ ብዙ ቁጭቶች አሉ። በጣም ብዙ ቁጭቶች፣ ብዙ መስራት የሚፈልጋቸው መሆን የሚፈልጋቸው ነገሮች አሉ። በዚህ የህመም ሁኔታ እንኳ ሆኖ የሰው ነገር የሀገር ነገር ያሳስበዋል። አልናገርም ያለው ነገር አለ። ቅድም ሰምታችሁ ከሆነ እኛ ያንን ሌላ ጊዜ አጫውቶናል።
እና በጣም የሚገርም ቁጭት ነው ያለው። በሀገርም ጉዳይ በሌላ ነገሮችም ብዙ ቁጭት ነው ያለበትና ይሄን ወንድማችን አሳክማችሁ ጤነኛ በማድረግ ከእግዚአብሔር በታች ገንዘብ ትልቁ ነገር ስለሆነ እንግዲህ ከጀርባው ያለው ህመም እንግዲህ ውጪ ሄዶ እንደመታከም እንደሚችል ቅዱስ ጳውሎስ ሆስፒታልም ተናግረዋል እና ይሄን የምትመለከቱት ከጀርባው ያለው ህመም እንግዲህ የመጀመሪያው በቃ ሰውነቱ ሙሉ ተቆጣጥሮት ያለው ከጭንቅላቱ ጋር የተያያዘ በጣም ትልቅ ህመም ነው። ያ ህመም መጀመሪያ መታከም ሲችል ነው ሌላው ነገር መታከም የሚችለው። በእውነት ይሄ ልጅ ነገ ጤነኛ ሆኖ እንደው ድኖ ህልሞቹ ተሳክተውለት ስለ ሀገር ማለት መጻፍ የሚችለውን መናገር የሚፈልገውን ነገሮች ሁሉ ከርሱ መስማት እንድንችል እንደው ምናልባት ለአንዳንድ ሰዎች እግዚአብሔር ከፈቀደ በጣም ትንሽ ነገር ሊሆን ይችላል ይህን ልጅ ማሳከምና እንደው እግዚአብሔር የፈቀደላችሁ በመላው ዓለም ሆናችሁ ይህን መርሃ ግብር የምትከታተሉ ይልቁንም በሚዲያችን እንግዲህ እንደዚህ ያሉ በርካታ የትሩፋቶችን ስራ በመስራት የምናውቃችሁ በመላው ዓለም ያላችሁ ወንድሞቻችን አላችሁ የዚህን ልጅ ጉዳት በመመልከት ይህንን ህክምና እንድታካሄዱለት እንደው አንድም ሰው እንኳን የማይችል ቢሆን በማህበር በድርጅት ያላችሁ ወገኖቻችን ይህን ልጅ ከህመሙ ነጻ አድርጋችሁ ህልሞቹ እንድታሳኩለት እንደው ከወዲሁ ማስተዋወቅ እንፈልጋለን ማለት ነው። እንግዲህ እሷም እናቱ ስትናገር እንደነበረው እያንዳንዱ ይህ ህክምና በየ15 ቀን የምታወጣው ነው። እንግዲህ እናታችን ስራ ይሰሩ ነበረ ከአመታት በፊት። እንግዲህ ይህን ልጅ እንግዲህ ሲወጣ ሲገባ የሚይዝላት አብሮት የሚሆን ሰው ባለመኖሩ እንግዲህ ስራ ማቁማ ቤት ነው ያለችው ማለት ስትናገር እንደነበረችው ትንሽ በሚደረግላት የንቁ ሚዲያ ድጋፍ በዛችን በማበቃቃት ነው ኑሯን እየቀጠለች ያለችውና እናታችንም ስራ እየሰሩ አይደለም። በእውነት በልጃቸው ምክንያት በጣም ቆስለዋል፣ ተጎድተዋል። ምንም መናገር እንኳን አይችሉም። ምን ባይ እየተናነቃቸው ነው። 25 አመት ሙሉ በእንዲህ ያለ ህመም መቀመጥ ቀላል የሚባል ነገር አይደለምና ይህንን ብላቴና እንግዲህ እንደው እንደምንም ከህመሙ እንዲፈወስ ተጋግዛችሁ በድርጅት ያላችሁ አሳክማችሁ ህልሙን እንድታሳኩለት እየተናገረውን ነገር ነገ እንድናይ እንደዚህ አድርገውልኝ እኮ ነው እንደዚህ ተፈውሽ ብሎ ምስክርነትን ሰጥቶ ደግሞ ለሀገር የሚጠቅም ነገርን እንዲሰራ ይህ ድምጽ የሚሰማችሁ ኦርቶዶክሳውያን እንደው ይህንን እገዛ እንድታደርጉለት ከወዲሁ መልእክታችን ማስተላለፍ እንፈልጋለን። እንግዲህ ብቻ ሳይሆን እንግዲህ በየቤቱ በጣም ብዙ ችግር ያለባቸው ሰዎች አሉ። በተለይኛ እገዛ በመናደርግላቸው በሚዲያችን የብዙ ሰዎችን ችግር እንሰማለን እና ተከታታይ ፕሮግራሞች ይኖራሉ። በእንደዚህ ያለ ችግር ውስጥ ያሉ ብዙ እህት ወንድሞቻችን አሉና የነዛን ዶክመንተሪ ወደ እናንተ እናደርሳለን። እገዛ ማድረግ የምትፈልጉ እንግዲህ በሚዲያችን ላይ የተቀመጠ ስልክ ቁጥር አለ። በዚያ በመደወል እኛን በማነጋገር የምትችሉ ስቱዲያችንም ላይ ድረስ መጥታችሁ ከኛ ጋር በመነጋገር ካልሆነም ደግሞ በማህበሩ ስራ አስኪያጅ በወንድማችን የነን አማካኝነት ከሱ ጋር የተነጋገራችሁ እገዛ ማድረግ እንድትችሉ ብዙ ወገኖቻችን በእንዲህ ያለ ህመም ውስጥ ያሉ ሰዎች ስላሉ ይህንን እገዛ እንድታደርጉ ይልቁንም በዛሬው ዕለት ግን ይህንን ስናስጎበኛችሁ ስናሳያችሁ የነበረ ወንድማችን እገዛ እንድታደርጉለት ከወዲሁ ማሳወቅ እንፈልጋለን ማለት ነው። እንግዲህ በዚሁ ቦታ ለዛሬ የነበረን መርሃ ግብር ይህንን መስል ነበረ። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኪ ከተመሰረተ ጊዜ ጀምሮ አስተዋሽ አጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል። በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል። ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን። በየጊዜው የሚለቀቁ ዘጋቢ ፊልሞችን ላይክና ሼር እንዲሁም ሰብስክራይብ በማድረግ የአገልግሎቱ በረከት ተሳታፊ ሁኑ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።